የውጭ ጉዳይ ሚኒስቴር በወቅታዊ ጉዳዮች ላይ በሰጠው ጋዜጣዊ መግለጫ የታላቁ የህዳሴ ግድብ በጉልህ ከተንጸባረቁ ርዕሰ ጉዳዮች መካከል ነው። ግብጽ የታላቁ የህዳሴ ግድብ መገንባት ከፍተኛ ጉዳት እንደሚያመጣባት በማስመሰል በተገኘው ዓለም አቀፍ መድረክ ሁሉ መጮህ በምትችለው ሙሉ አቅሟ የቻለችውን ስታደርግ ቆይታለች። ግድቡ ዓለም አቀፍ ስጋት ነው በሚልም ጉዳዩን ወደ ጸጥታው ምክር ቤት ወስደው ነበር። የአፍሪካ ጉዳይ በአፍሪካውያን እንዲፈታ ለማድረግ ከጥቁር አፈር የሚፈልቀው አባይም በአፍሪካውያን የጠረጴዛ ውይይት እንዲፈታ ጥረቶች እየተደረጉ መሆኑንና ውጤቶችም እየተገኙ መሆኑን አምባሳደር ዲና ሙፍቲ ተናግረዋል። የልማት ጉዳይ ነው የሚለውን አንደርላይን አድርገን ለብዙዎቹ ወዳጅ መንግስታትም የጸጥታ ጥበቃ ምክር ቤት አባላሉትም አስረድተናል። ባደረጓቸው ስብሰባዎች ባለፈው ሳምንት አካባቢ አብዛኞቹ ሀገሮች ይሄንን ያነሱት እንዳውም ብዙዎቹ ሀገሮች ያሉት ይሄ ጉዳይ መቋጨት ያለበት በሶስትዮሽ መድረክ ነው። የአፍሪካ ህብረትም ገብቶበት የአፍሪካ ሴክሬታሪያቱ ጉዳዩ ወደ ሶስትዮሽ ተመልሷል። ስለዚህ አጀንዳው አሁን ሴኩሪቲ ካውንስል ውስጥ አለ። ሴኩሪቲ ካውንስል አጀንዳ ነው ተብሎ አይወሰድም። ኢትዮጵያ ግድቡ ሲታሰብ ጀምሮ እስካሁን የተራመደችበትን ርቀት ሁሉ አሳታፊ በሆነ ሳይንሳዊ ጥናት ታግዛ መሆኑንም ተናግረዋል። የህዳሴ ግድብ ሲጀምር እኮ ኢንተርናሽናል ፓናል ኦፍ ኤክስፐርትስ የሚባል ከሁለቱ ሀገሮች ሁለት ሰዎች ተወጣጥተው ከሶስቱ ሀገሮች እንደ ገዛና ከኒውትራል ሀገሮች እነ ጀርመን የመሳሰሉት ያሉበት ፓናል ኦፍ ኤክስፐርትስ ኢንቫይሮንመንታልና ኢኮኖሚክ ኢምፓክቱን አጥንቶ ምንም ችግር እንደሌለው ያረጋገጠበት ሁኔታ ከሆነ የነበረው ከዛ ሞዳዊ ፍትሃዊ የውሃ አጠቃቀምን ኢንስቶል ለማድረግ ኢትዮጵያ ሲፌ የሚባል ኮምፕሬሄንሲቭ ፍሬምወርክ አግሪመንት ሁሉ ኢኒሼት አድርጋ እዛም ላይ ግብጾች መጨረሻ ያፈነገጡበት ሁኔታ ነው የነበረው። ኢትዮጵያ ግድቡን ለመገንባት ብዙ ወጣ ገብ ጎዳናዎችን ተራምዳ በኢትዮጵያውያን የጋለ ቁጭትና የእድገትን አፍቆት ታግዛ ሁሉም በየአቅሙ ከጉለቱ ላይ ቀንሶ ያዋጣ የገንዘብ አሻራ ተጠራቅሞ ግድብ ሆኖ ውሃ ሊይዝ ጫፍ ላይ ተደርሷል። ይህ ለኢትዮጵያውያን ታላቅ ደስታ ነው። ውሃውም በተያዘለት ጊዜ ይሞላል። የውሃ ሙሌቱም በህጋዊ መሰረት ላይ ቆመ ነው ይላሉ አምባሳደር ዲና ሙፍቲ። የውሃ ሙሌትን በተመለከተ የመጨረሻው በሶስትዮሽ ደረጃ የተደረገው ውል የ2015 ካርቱም ላይ ሶስቱ መሪዎች የተፈራረሙት ውል ብቻ ነው። ዲክላሬሽን ኦፍ ፕሪንሲፕልስ ነው የሚባለው። ወደ 10 የሚሆኑ ነጥቦች አሉት። እዛ ዲክላሬሽን ኦፍ ፕሪንሲፕልስ ውስጥ አንድ የሚለው ነገር አለ፣ ግድቡ ይቀጥላል። ግድቡ የሚሰራው ሊሞላ ነው። ኦብቪየስ ነው፣ ይሄ ሎጂካል ሲኩዌንስ ነው። ካለቀ በኋላ የማይሞላበትም ምክንያት የለም። ቤዚካሊ እዛ ውስጥ ግድቡን ለመሙላት ኢትዮጵያ፣ ሱዳንና ግብጾች መስማማት አለባቸው የሚል ነገር የለበትም። ስለዚህ ግድቡን የመሙላቱ ነገር የሚቆም አይደለም ነው። ከአርቲስት ሃጫሉ ሁንዴሳ ድንገተኛ አልፈት ጋር ተያይዞ በዓለም አቀፍ ማህበረሰብ ዘንድ ብዥታን ለመፍጠር የሚደረጉ ጥረቶች ተስተውለዋል። ብዥታውን ለማጥራትም በኤምባሲዎችና የቆንስላ ጽህፈት ቤቶች የተቀናጁ ስራዎች እየተሰሩ መሆኑ ተገልጿል። የተፈጠረው ቫይለንስ በሰሜን አሜሪካና በአንዳንድ የውጭ ዲያስፖራ አካባቢ የፈጠራቸውን ጉዳዮች በሚመለከት ያነሳዋለ። ትክክል ነው። ውዥንብሮች ነበሩ፣ ኢሞሽኖች ነበሩ። ሌሎች ደግሞ ሚሽን ያላቸው ኃይሎች ከኋላ ኢንስቲጌት የማድረግ ስራዎችም ነበሩ። አንዳንድ ኤምባሲዎች አካባቢ ሄደው ያልተፈለጉ ስራዎች የተከናወኑባቸው ሁኔታዎች ነው የነበሩት። ነገር ግን በኤምባሲዎቻችን ትክክለኛው ነገር ምን እንደሆነ፣ ፐርስፔክቲቭ ምን እንደሆነ፣ ይሄ ወንጀል ነው፣ ይሄን የሰሩ ሰዎች ከምንም ጋር አሶሴት አይደረጉም፣ ወንጀሉን ለተወሰነ ክፍል ሰጥተው ህዝቡን ለማባላት ያደረጓቸው እንቅስቃሴዎች ተገቢ እንዳልሆኑ እናንተም እንግዲህ በየጊዜው በየሚዲያው መሪዎችም እየገለጹ ያሉበት ነው። ከአርቲስቱ ህልፈት በኋላ በኢትዮጵያ የተፈጠረውን የጸጥታ ችግር ብጥብጡን የሚፈልጉት አካላት በተለያዩ ማህበራዊ ትስስር መንገዶች በመጠቀም ከሆነው የባሰና የከፋ እንዳያደርጉት ለማድረግ የተቋረጠው የኢንተርኔት አገልግሎት የሚፈጥረውን ጫና ለመቀነስ እየተሰሩ ያሉ ስራዎችም በመግለጫው ተነስተዋል። ኢንተርኔትን በተመለከተ ፓርሽሊ ኤምባሲዎች አንዳንድ ሰርቪስ ማግኘት የጀመሩበት ሁኔታ ነው ያለው። ኤምባሲዎች፣ ዲፕሎማቲክ ኮሚኒቲው አሁንም እየተሰራ ያለው ነገር በሂደት የመልቀቅ ፕሮሰስ ነው ያለው። ራሽናሉ ነው ዋናው። ራሽናሉ የተያዘበት ምክንያት ይህንን በመጠቀም ህዝብን ከህዝብ የማጋጨት፣ ህዝብን ከህዝብ የማባላት፣ በአጠቃላይ ሀገርን የማፍረስ ስራዎች ሲሪየስሊ ሲሰሩ ስለነበረ የሴኩሪቲ ሜዥር ደግሞ የትም ሀገር ስታንደርድ ነው። ማንም ሀገር ለራሱ ሴኩሪቲ የሚመስለውን
እርምጃ የሞሰድ ኢንተርኔት መስጋት አይደለም ሌላም ነገር መስደድ ይችላል። ይሄ ግን መረጃን ከመአፈን ሚዲያን ከመአፈን ሐሳብን በነጻ እንዳንሸራሽር ከመአዝጋር በምንም አይነት ግንኙነት የለውም። የናሽናል ሴኩሪቲ ጉዳይ ነው። የኮሮና ቫይረስ ከተከሰተ በኋላ የተለያዩ አማራጮችን በመጠቀም እየተሰሩ ያሉ የዲፕሎማሲ ተግባራት የዜጋ ተኮር ዲፕሎማሲና ተያዥ ጉዳዮችም በመግለጫው ተነስተዋል።